ምን እንደምገርመን ታቃለ? ምክርና ቡጢ ለሳጩ ቀላል ነው ይላል። ምክሩ ነው ወይስ ቡጢ ነው ከበደ? አንተ ምን ሆናል? ቡጢ እኮ ብላጩ ብላጩ መጠጥ ቆይ እኔ ምን አጎደልኩባችሁ? ምንም እኮ አጉለብን አይደለም ታምሩ። መጠጥ ገዳይ ነው። አሁን ለምሳሌ አንድ ትል መጠጥ በተሞላ ብርጭቆስ ብንከታት ወዲያው ትሞታለች። እሺ አሁን ከዚህ ታሪክ ምን ተረዳችሁ? እንደውም በጣም ጥሩ ነው አውራችን ውስጥ ያለውን ትላትል ቶሎ ይገልልናላ። ከታው ምክሩ ነው ወይስ ቡጢ ነው ቀላል? ሰማ ብለታ ተወገበትን ጠመንጃ ያገኘ መስለ እንደዚህ የምትቦጫረቀው ነገር እንደምትዝ ብር ብትዝ ኖሮ እህነ በፍጥ እንግሊዝ ይሄ ነገር አቶሚክ ወይ ቦምብ ሆኖ እንደውም ልባችን ተብታት ነው ሰውነታችን እንዳበታት ነው ዳናስ አሁን ወሬናት ነው ሲስ ወንድ ብዬው ይመጣል። እኔ ግን ለሷ ፍቅር መትረየስ ቢንጣጣ ሚሳኤል ብደቀን መሰስተው ቦታ አልነበረኝ። ለሷ ፍቅር ለምን ቦምብ አይፈነድ? የሰቶች ቀና ከብራሉ ብላስ ተውጣ አይቻታል። ታምሩ እየታማው ነው። ታምሩ ስትሉ ሰማው ልበል? ብቻ በተሰረቁት ኮንዶሚኒየሞች ተጠርጥሬ እንደሆነ እንደዚህ ምታሙ እንደምታስበው እኮ አይደለም ታምሩ። እሱቶና አሁን እየቆጨው ተጨርሰለች። ከዛ ስመጣ አምሽሽ ብሎ አደብድባት መስለ ይሄው ልጅቷ ማርቻ ተተመታች ጁላ 11 ራሱ ምትነሳ መስለ ቢገበን ማክብር ያለብን የሰቶችን ቀን ሳይሆን ሰቶችን ነው። እዚህም በኋላ ታምሩ ከተባለ ሰውዬ ጋር ማንኛውንም ስራ እንድትሰሩ አልፈልግም። ልታስከብለን ያሰብክ ነው ማለት ነው? ከታማው እጭ ወደውጭ 500 ሺህ ብር እንከፍላችኋለን። አንሰም መጨመር እንችላለን። 500 ሺህ ብር? 500 ሺህ ብር ከከፍላችሁንማ እናሳብደዋለን። ለምን አግሉ? Oh no! ምን እንደሚገርመን ታውቃለህ? ይሄ መጋዘን ነው ወጥ መቼ እንደሚያበቃ ወገን ተስፋ ድቁረጡ። ይሄው ዘውኪን ጎናል ፈነጥ ለወገኖቹ 1 ሚሊዮን ዶላር ረዳ። ቆይ ግን ብር ከምንድን ነው የሚሰራው? ሳስበው ከቆዳ የተሰራ ይመስለኛል። እሺ ቆዳውስ የበሬ ነው? የበሬ ነው የበሬ ዋና ብሩ መምጣቱ። ቆይ ግን ዘሩ ምንድን ነው? አብላ ሆይ ከዚህ መጋዘን ሆነ ይወጥ ወይ ውሰደኝ ወይ ራሴ መጣ። ይሄ ልማችን ግን የሚሳካ ከሆነ ህይወታችን 100% መቀየሩ ነው። ግድ የለም የሚሳካ ለውጡ ግን 11% ቢሆን በጣም ተመረጭ ነው። ራሽ 11% አይገርምም? 11 አያመጣም ከመቶ። አሁን ወደ ለላት አልኩስ አንገባ ወደ ልምጉ ይመስለኛል። ጉተማ ትልቅ የልብስ አዳራሽ ውስጥ ይዞኝ ገብቶ የሚያማምር ሸሚዝ ይገዛልኛ አየው። አሁን ደሞ ጸባያን ካሳምረ ቆንጆ ሱሪ ይገዛልታል። ፖለቲካ ተናገርካ ተበሉኝና በዚሁ ከቀጠልን ራሳችንን አፍጋኒስታን ነው ማለት ነው። ጉዞ በባህር ነው ወይስ በበረሃ? እናንተ ምን ነክቷችኋል? ጭራሽ ስደት ምን ነገር ማለት ሰው እኮ እንደ ጉድ እየሞተ ነው። እሱማ ልክ ብላል። ለዛውም እንደ ከብት እየታረደ ግን የላችሁም። ያው ዝናብም እያዘነብ ነው፣ ፓርክም እየገነባ ነው። ምን አልከ? ዝናቡ ቢቀድምልን ህዝቡ ይደርሳል። ዝናቡ ያን ህዝቡ ይመርጣል ከልቡ። አብነት ፍቅር ነው የሚሻለው። እኔ አልስማት ጅቁ። አንተ ምንድን ነው እንደዚህ ወግ የምታጠብቀው? ሳ በቃ እኮ ሌላ ምንም ታደርገ የለውም። ገብተን ብቻ እቃውን ይዘን መጣት ነው። ቢሆንም ከዚህ በፊት በዱቄቱ የተከሰተውን እንደርሱ። እናንተ ጉደኞች፣ ጭራሽ ዱቄትም ልትሰርቁ ነበር። ከገዛ ቤት ዱቄት ሰርቆ ሲወጣ አይደል እንዴ እናትየው ከፊት ቁጭ ያሉበት? እኔ ከድሮን ጀምሮ የራሴን የማስፈጩ አለም ላይ ያለ የትኛውን ችግር መፍትሄ አለ ብሏል ልጅ ድሮግባ። ኧረ እባክህ ታሪክ አታበላሽ። ድሮግባ የባህል ተወዛዥ ነው። ብዙ ሰዎች እኮ ስለ ድሮግባ ጠንቅቀው ያውቃሉ። ኧረ ተው እባክህ፣ እንኳን ነግረው አይደለም ነግረው አይደለም። ትክክለኛ ነገር ማን አለ? አቡኪ ለኛም ለኢትዮጵያም ከድሮግባ በላይ ነው። ፍልስጤታችን ድዋይ ኋላ በተሰራው ከተማ ሰው ሁሉ ተደነቀ። ነገር ግን ላሊበላ ርግርግ ኋላ እንደተሰራ ማቅ ከሰም ስለ ታላቋ ብሪታንያ ከንቱ ውዳሴ ብታነበንብ እኔም ስለ ሀገሬ ኧረ ስለ ኢትዮጵያም ከጄ መዳፍ ሳትወጣ ሳይያለሁ። ፈጠረ ልታምርና ለጉተማ አንዳንድ ታክሲ ስጥልኝ፣ ለኔ ደግሞ ስለ ትራክ ስጥልኝ። ከዛ ማረገውን እኔ አውቃለሁ። እሺ ምርጫው እንዴት ነበር? እባክህ ምን ሪቦይ ነበር አልልኩም። መቅረት አልነበረብም። ይሄ እኮ ሉዓላዊ መብት ነው። እኔ ለግጥም እንግዲህ እጅጉን ዘግናኝ ነበር። ምን ነው በዝናቡ ምክንያት ፀጉር ቀጭመ ሳትመርጥ ቀረ? ወጭራሽ ፀሐይ ቀጥቅጦ ሻወር ስትወስድ ሳሙና መተው አይልች። ምርጫው ተገባ ያደው እኔ ላይ ሲደርስ አልደወለም መሰለኝ። ምን 11 ሰዓቱንና ወደ ቤት ተለቀቀ። ደግሞ ከምገርም ነገር ነገ ቅዳሜ ነው ትምህርት ያለው። ባቡ ግን ድጋሜ ያለቀ ከሆነ ያኔማ ትምህርታችሁንም ትታችሁ 9 ወር ሲኦል ጥበቃ መቀጠር ይቀላችኋል። አድዋለ ሀገር ያድርጉማን ነው አድዋለ ሰው ልጅ አድዋለ ነን ግጥም ሞታል። ያንተ ምን ነክቷል? አራል ሞተም አለ ግጥም ነው መሰለኝ።
ዛሬ ራሴን በጣም ይያመኛል። ግጥም አይደለም ያገረቷ ችግር ነው። እኔ ጋር አንድ መፍቴ አለ። እኔ ሁሌ እንደገባው ሚስቴን በአግባቡ ከሳምኳት ራስ መታቴ ሁሉ ብትን ብሎ ይጠፋል። ይሄን ነገር ብትሞክረው ላንተም ይጠቅማል። እሱ ጋር ጠብ አሁን ምን ነው የሚመጣው? ይሄው እኔ ለመጠምጣት ቢሄድ ነው የሚበጀው። ጉተማ ጉተማ እንዴት ነበር? ጣፋጭ ነበር? ታምር ግን ራስን ካመመ ቆይቶባል በል? እንዴት ማለት እንዴት ልታውቅ ቻልክ? ምስት ተጠምታለች መሰለኝ ልቆቋ ማታል ቻልኩ። ሰላገበኑ መስላገበኑ ታውስን ብለገር ይሰራል እናታውንም ዝጥቀምታቸው ምን ተገኘ ባከ ላገበኑ ይበል ያንተም ይጅን ያገኘው እናውን ያሳስበል ለላ ነገር ነው የበርበሬ ከሆነ ምንም እንዳያሳስብ እኔ ቡልጋዲያን ዘመድ ነኝ ነገር አይለኝ ምንድን ነው ያሳስበው መኖራበት ዘሎ ምን ዘልፍ ሹፍ ጫማ ኮስሞስ ደ ለከሉ ነገር አለ ግን ታዲያ ይሄን ሁሉ ነገር እኮ ለሰርዶሮትኮም ተወት አርጋ አንተ ለሰርግ መስጋጀት ብቻ ነው መግዛት የፈለጉትን የትኛውንም ነገር ሰርዶሮትኮም ላይ ማግኘት እንደሚችሉ ያውቃሉ ከጫማስ ካበርታማ ከሱምስካይ ሰርዶሮትኮም ላይ እንደልቡ መገበያየት ይችላሉ ለነጋዴም ቢሆን መልካም ዜና አለ መሸጥ የምትፈልጉትን የትኛውንም ነገር ሰርዶሮትኮም ላይ ፖስት ማማረክ ገበያውን ማፋጠን ይችላሉ ሰርዶሮትኮም anywhere and anytime